ተናስተልኝ ተመልካቾቻችን ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ዘን ቀርብናል። ከዜናዎቹ ጋር ፍኖ ተመላኩ ነኝ። የኢንፎርሜሽን መረብ ደህንነት ኤጀንሲ ሀገሪቱን የኢንፎርሜሽን መረብ ደህንነት ለማስጠበቅ የሚያስችል ቴክኖሎጂና ዕውቀት ያለበት ተቋም ነው ሲሉ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ተናገሩ። ጠቅላይ ሚኒስትሩ በኤጀንሲው የተዘጋጀውን አውደሪ ጎብኝቷል። ተስፋባ ተጨማሪ ዘገባለሁ። ሀገራዊና ተቋማዊ ቅንጅት ለኢንፎርሜሽንና ሳይበር ደህንነት የኢንፎርሜሽን መረብ ደህንነት ኤጀንሲ ያዘጋጀው አውደር ይመረቃል ነው። አውደር ዩኔጎበኙ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የኢንፎርሜሽን ደህንነት ተጋላጭነትን ለመቀነስ ኤጀንሲው ባለፉት ጥቂት ዓመታት ያከናወናቸው ተግባራት የሚደነቁ መሆናቸውን ገልጸዋል። የአገራችንን የኢንፎርሜሽን መረብ ደህንነት ለማስተበቅ የሚያስችሉ በርካታ ቴክኖሎጂዎች እና ዕውቀቶች የተከማቹ መሆኑን ለማየት ችለናል። በተለይ ደግሞ ከሁሉም በላይ የሚገርመው ወጣት የሰው ኃይል በእውቀት በክህሎት በአመለካከት በጣም ጥሩ ደረጃ የደረሱ ወጣቶችን በሚታይበት ጊዜ ተስፋ የሚሰጥና የተለያዩ ቴክኖሎጂዎችን ወደ ሀገራችን ለማስገባት የሚያስችል መሰረት የተጣለ መሆኑን ማየት ይቻላል። ዘመኑ የቴክኖሎጂ ነው ያሉት ጠቅላይ ሚኒስትር ኃይለ ማርያም በዚህ ጊዜ ታዲያ የውስጥ አቅምን አሳድጎ ተፎካካሪ መሆን ካልተቻለ አስቸጋሪ መሆኑን ነው የሚናገሩት። ህዝብ የሚጠቀምባቸው አገልግሎት የሚያገኝባቸው ጉዳዮች በሙሉ በኤሌክትሮኒክስ ላይ የተመሰረተ በኮምፒውተር ላይ የተመሰረተ ስራ ነው ይሆን ያለው። በዚህ ጊዜ ወደ ኋላ የቀረ ሀገር መቼም ጊዜ ሀገር ሊሆን አይችልም። ስለዚህ ይሄንን ሁኔታ ለመቀየር የሚያስችል ደረጃ ያደረሱን ያለበት ሁኔታ አለ። ይሄንን እንግዲህ መንግስት በተከታታይ አቅም ያጎለበተ መሄድ አለበት። የወጣቶችን ዕውቀትና ክህሎት በማሳደግ የህብረተሰቡን ተሳትፎ ማጠናከር በዕውቀት ላይ የተመሰረተ ኢኮኖሚን ለመገንባት ቁልፍ መሳሪያ ነው ብለዋል። በርካታ ወጣቶች የፈጠራ ዕውቀትም ጭምር ያጎለበቱ እንዳለ ይታወቃል፣ ግን ቁጥራቸው ትንሽ ነው። ስለዚህ ለዚህ መንግስትም የራሱን ድርሻ ይጫወታል፣ ግን ህዝቡም በየጊዜው ዕውቀቱን ለማሳደግ ጥረት ማድረግ ይገባዋልና በዚህ ከሄድን በዕውቀት ላይ የተመሰረተ በኢኮኖሚ የመገንባት እና በአዲሱ የኢኮኖሚ ስርዓት ውስጥ በአለም መረብ ውስጥ የምንገባበት እድል ስለሚኖረን ይሄ ታላቅ ስራ ከፊት ለፊት ይጠብቀናል ማለት ነው። የሀገሪቱን ግዙፍ የልማት ፕሮጀክቶች ደህንነት በመጠበቅ ረገድም ተቋሙ ከፍተኛ ኃላፊነት አለበት ነው ያሉት ጠቅላይ ሚኒስትር ኃይለ ማርያም። ለምሳሌ የኛ የኃይል ማመንጫ ተቋሞቻችን በሙሉ የሚመሰረቱት እና የሚቁጥጥሩ የሚካሄደው በኤሌክትሮኒክስ እና በኮምፒውተሮች ነው። እዚህ ላይ የሚመጣ አደጋ ካለ በአጠቃላይ ሀገሪቱ ውስጥ የኃይል መቆራረጥ ይከሰታል፣ የኢኮኖሚ መዳሸቅ ይመጣል፣ በጣም ከፍተኛ ቀውስ ሊፈጠር ይችላል። እና ደህንነቱን መጠበቅ ድሮ እንግዲህ ያው በትልልቅ መሳሪያ ተተኩሶ ነበረ ደህንነት የሚበላሸው ወይም የሆነ ነገር ተቆርጦ ነው። አሁን ግን ያ አይደለም። በመረብ በኮምፒውተር መረብ ውስጥ ቁጭ ብሎ የተለያዩ ቫይረሶችን በመልቀቅ ይሄን ነገር ማዛባት ይቻላል። ስለዚህ ይሄን መጠበቅ ማለት አገሪቱን መጠበቅ ማለት ነው። ትልቅ ድርሻ አለው። አሁን አዲስ አበባ ላይ የባቡር ስርዓት እየዘረጋ ነው። ይሄ የሚመራው በኤሌክትሮኒክስ በኮምፒውተር በሚገኝ መረጃ ስርዓት ነው የሚመራው። ይሄን ስርዓት ማዛባት ማለት ባቡሩ መስመር ለቆ እንዲወጣ ሊያደርግ ይችላል። ስለዚህ ስንትና ስንት ህዝብ በአንድ ጊዜ ሊጎዳ እንደሚችል ማየት ይቻላል። የመሳሰሉት ጉዳዮች በሙሉ በጥንቃቄ ደህንነታቸው መጠበቅ አለበትና የተቋም ከዚህ አንፃር በሚታይበት ጊዜና ዘመኑ ደግሞ የዚህ ዘመን እንደመሆኑ መጠን ትልቁ የደህንነት ተቋማችን ተደርጎ ሊወሰድ ይገባል ማለት ነው። ይህ በእንዲህ እንዳለ የኢንፎርሜሽን መረብ ደህንነት ኤጀንሲ በሀገሪቱ ያሉ የልማት ተግባራትን በቴክኖሎጂ በመደገፍ ለህዳሴው ጉዞ የበኩሉን እያበረከተ መሆኑን ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናገሩ። ኤጀንሲው የኢንፎርሜሽን ልውውጥ ሚስጥራዊነቱና ደህንነቱ ተጠብቆ እንዲከናወን የሚያስችሉ ቴክኖሎጂዎችን በማፍለቅ ጥቅም ላይ እየዋለ ነው። አዲስ ተስፋዬ
የኢንፎርሜሽን መረብ ደህንነት ኤጀንሲ የሀገሪቱን ኢንፎርሜሽንና የኢንፎርሜሽን መሰረተ ልማትን ከጥቃት ለመከላከል የሚያስችል አቅም በመገንባት ብሔራዊ ጥቅሞችን የማስጠበቅ ተልእኮ አለው። ተቋሙ የኢንተርኔት ወንጀል ወይም ሳይበር ጥቃትን በመከላከል የመረጃ ደህንነትን ይጠብቃል። የሀገሪቱ የመረጃ ፍሰት ሚስጥራዊነት ተጠብቆ እንዲከናወን የሚያስችል ሲስተም የመዘርጋት ተግባራትን የሚያከናውናል። በዚህ መሰረት የፋይናንስ፣ የቴሌኮምና መሰል አገልግሎቶችን ደህንነት በማስጠበቅ ረገድ አመርቂ ተግባራትን እንዳከናወነ ነው የኢንፎርሜሽን አሽራንስ ዳይሬክተር ሻለቃ ቢኒያም ተወልደ የሚገልጹት። አንዱ በጣም ከባድ የሆነ ቴክኖሎጂው ያመጣው አንድ ስጋት የቴሌኮም ማጭበርበር ጋር ተያይዞ ነው። የቴሌኮም ማጭበርበር ቴሌን በከፍተኛ ሁኔታ ገንዘብ ያሳጣው ነው የሚገኘው። ከዛ ባሻገር ደግሞ ለአሸባሪ ቡድኖች የኮሙኒኬሽን ሚዲየም ሆኖ ነው ያገለገለው። ስለዚህ ይሄ ከመከታተል አንጻርም ስራዎች እየተሰሩ ነው። እስካሁን ባደረግነው እንቅስቃሴ እስከ 125 የሚሆኑ አጭበርባሪዎች ለህግ አቀርበናል። ይሄ በማድረጋችንም እስከ 1.75 ቢሊዮን የሚደርስ ብር ለማዳን ተችሏል። ከዚህ በተጨማሪ በመሬት አስተዳደር ረገድ የሚከሰቱ ችግሮችን ለመከላከል የሚያስችል ዘመናዊ አሰራርን በመዘርጋት የበኩሉን አስተዋጽኦ ያበረከተ ነው ይላሉ አቶ ዳዊት ኃይለ የጆ ስፔሻል መረጃና ደህንነት ምክትል ዳይሬክተር። በተለይ ከተማ አካባቢ ከሆነ የሚታይ ባውንደሪ አላቸው ዋት ተክሎች ሊሆኑ ይችላሉ። በዋናነት ግን አጥር ነው የሚሆነው። እነሱን እየተጠቀሙ ፓርሴሎቹን መለየት ነው የሚሆነው ማለት ነው፣ ፓርሴል ማዘጋጀት። ሌላው ገጠር አካባቢ የሚኖርን ነገር ምንድነው? በጣም ሰፊ መሬት ነው ገጠር አካባቢ ላይ። ልክ እንደ ከተማው ደግሞ የሚታይ ፊዚካል ባውንደሪ ላይኖረው ይችላል። ያንን ነገር ሶልቭ ለማድረግ አሁን ለገጠር አካባቢ ስማርትፎኖችና ታብሌት ፒሲዎች ላይ የሚሰራ አፕሊኬሽን ነው የሰራንለት ማለት ነው። ስለዚህ እያንዳንዱ ፎቶውን ካገኘ በኋላ የሚፈልገው ሰው ያንድ የገበሬን ማሳ ዲጂታይዝ ያደረገ ፓርሴሉን ከሰራ በኋላ ሴቭ ይለዋል። በተሰጣ ተልእኮ መሰረትና በተገጠመላት ካሜራ አካባቢን መቃኘት የምትችል የተቀረጸን ምስል ወደ መቆጣጠሪያ ጣቢያ የምትልክ ሰው አልባ አውሮፕላን ጥቅም ላይ ማውሏል። ሁለተኛው ሰው አልባ አውሮፕላን እስከ 25 ኪሎ ሜትር ድረስ የሚበር ከፍታውም እስከ 3000 ሜትር ድረስ ከፍታ የሚሄድ አውሮፕላን ኦሬዲ ኦፕሬሽናል ሆኖ ዝግጁ ሆኗል ማለት ነው። ኤጀንሲው በኢንፎርሜሽን ደህንነትና በቴክኖሎጂ ሽግግር ዙሪያ እየሰራ ያለው ስራ ለሀገሪቱ የህዳሴ ጉዞ መሰረት ነው ብሏል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ብርጋዴር ጀነራል ተክለ ብርሃን ወልደ አረጋይ የኛ ተቋም ከኢንፎርሜሽን ቴክኖሎጂ ጋር የተያዘ ስራ በመስራቱ ነገ ብቻ ሳይሆን አሁንም አገሪቱ ያደረገችው ያለችውን የጸረ ደህንነት ትግል ውስጥ ከፍተኛ ሚና የሚጫወት ተቋም ነው። ኢንፎርሜሽንና ሳይበርን ለኢትዮጵያ ህዳሴ ጉዞ ማፋጠን ዲውል ማስቻል ነው። ኤጀንሲው ለአራተኛ ጊዜ ያዘጋጀውን አውደሪ የተመለከቱት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተቋሙ የሀገሪቱን ልማት በቴክኖሎጂ በማገዝ የራሱን ድርሻ እየተወጣ ነው ያሉት። ልማት ዴሞክራሲን ተማጋጋቢ ሆኖ ሀገራችን ህዳሴውን እንዲሳካ በትክክለኛ ጎዳና ላይ የራሱን ሚና እየተጫወተ ያለ ተቋም ነው ማለት ነው።